ምን እንዳማረኝ ታውቃለህ? ምን አማረሽ? ድስት ትልቅ ድስት እኛ ትምህርት ቤት ሁሉ ወንድምናውት አላችሁ ሲጣሉ ይተጋገዛሉ እኔ ግን ብቸኛ ነኝ ማንንም የሚያግዝልኝ የለም መጨረሻ መደቆስና መፈጨት ብቻ ነው ይቅርታ ያቶብስንት ቤት ሄደ? አዎ አዎ የበስንቱ ቤት ነው ግን አንቺ ማን እንበል? እኔ የኔ ይባላልሁ የኔ በስንቱ እዚህ ምድር ላይ ካንተ ሌላ በስንቱ አለ? እንትማ አባቴ በስንቱ ማለት አንተ ነህ ማለት ብላክሜል እያረጉን እኮ ነው ጉድና ጅራት ምን እናርጋለን መሰለሽ ፖሊስ ጋር ኢንስፔክተር ቸኮል ጋር ነው ስዳታለን ከዛ አንቺ ይሄንን ምንም እንዳልሰማ አጸጥም እሺ ሂሩቴ ወይ እነማዘር ሰሙ ማለት ትዳራችን ተበጠበጠ ማለት ነው ጠበቃ ሳይስፈልገኝ ይቀር የምታቆጥ ጠበቃል አትጠራጠር ከልብ ከጸለይክ ይሰጣል አሁን ወደ ክፍል ገባ መቼም ይሰጠኝ ይመስልሻል እንዳጸላለየ ነው ኢዮሲያስ ሊሰልገኝ ነው ብለ አፋጠነልኝ አይ እንግዲህ ከዚህ በኋላ ኢዮሲያስ የሚል ስም እንዳልሰማ አይ በስንቱዬ እና ብትስማሙ አይሻል እንዴ ምን ሆነዋል ኢንስፔክተር ቸኮል ይሄ ቆይ መኪና ግጭት አይደለም አባቴ ነህ ያለችኝ እኮ ነው ቆይ ቆይ እንደው ለምሳሌ ከ14 አመት በኋላ የሆነች ልጅ መጣ አባቴ ነህ ብትል አንተ እሺ ብለህ ተቀበላለህ ተቀበላለህ እሺ ተቀበላለህ አዎ አዎ ቆንጂ ከተስማሙ ተቀበላለሁ ዋናው እኮ መስማማት ነው እኔ ደግሞ ልጅ ያለሆነች ልጅ ልጅ ነች ብዬ መቀበል ይከብደኛል አልችልም ይሁን አይነዋችሁ ይመሳሰላል ምንድን ነው አይነዋ አይናችሁ ውስጥ ያለው ሆኗ ተመሳስሎብኛል ኢንስፔክተር እስቲ ረጋ ብለህ ስማኝ እኔ እቺ ልጄ መሆኗን ምንም እማቀበት ማረጋገጫ የለኝም እኔ የመጣሁት እንድትረከቡኝና ለቤተሰቦቿ እንድትሰጧት ብቻ ነው ልጅቷ ደግሞ አባቴ መሆኑን እመሰክራለሁ ያንቺ ልክ ነህ አገ ከእናቷ ጋር ስተኛ እሷ ለመስከረነት ሻማይዛ ታይን ነበር ማለት ነው እና እሷ አባቴ ነው ያለች እንደሆነ አባቷ ላይ ማለት ነው ማለት ነው ከእናቷ ጋር ተኝተ ነበር ከ15 አመት በፊት ከእናቷ ጋር ግንኙነት ነበረኝ አልኩ እኮ ግንኙነት ነው ታዲያ ግንኙነት እኮ ታዲያ ግንኙነት ነው ያልከኝ እንጂ አብረን ተኝተን ነበር ብለኛል እንዴ ግንኙነት ማለት አብረን ተኝተን ነበር ማለት አይደል እንዴ አዘ ግንኙነት ማለት አብረን ተኝተን ነበር እንዴ ቆይ የህዝብ ግንኙነት ህዝብ አብሮ ይተኛል ይችላል እሺ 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 የመንግስታት ግንኙነት ተው እንጂ በስንትዬ መንግስታት አብሮ ይተኛሉ ነው እንዴ የምትለኝ እሺ ተኝቼ ነበር አው እንደሱ ነው ማመን የሚሻለው ታዲያ አባትነቱንም ማመን አይሻልም ታዲያ በስንትዬ ወይ ጉድ እኔ እኮ ያልኩ ያለሁት ከናቷ ጋር መተኛቴ ልጅቷ የኔ መሆኗን ማስረጃ አይደለም ነው ለምን አያስረዳም እናሲስ እሺ እሺ አንተን ሰምተና የሷንም ሐሳብ እንስማ ከሁለቱም ወገን ሐሳብ መስማት መልካም ሚሚዬ እሺ አባትሽ ማን ነው በግምትም ቢሆን አባት ግምት ነው እናት ነች እንቅጩ እሱ ነው እና ታዲያ ምንድነው የምትለው በስልክ? በቃ ለሌላ ነገር አትጠየቅም እንዴ? አባትሽ መሆኑን እንዴት አወቅሽ? በምን አወቅሽ አትባለም? እሺ ሚሚዬ አባትሽ መሆኑን እንዴት አወቅሽ? የኔ ቆንጆ ደሞ ቆንጆ ነች። እኔ ውሸት አልወድ። እና ከዚህ በላይ ምን ፈልግ? በቃ ሌላ መረጃ አትጠየቅም? ሌላ መረጃ አለሽ የኔ ቆንጆ? እናቴን አባቴ ማን ነው ስላት በስንቱ ቁጣው ነው ትለኝ ነበር ይሄንን ነው ማቀው እና ታዲያ በምር ላይ ያለውት በስንቱ ቁጣው ነው የምቻለኝ እንዴ በስንቱ ሌላ አጣጣ ከሚመጣብ ለምን አትስማማ ምሻለው ልንገረ እኔ እች ልጅ በፍጹም አላቃት ነው ለቤተሰቦቿ ወሰዱና መልሱ እንዴ ቆይ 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 ወዴት ነው ወልዶ መሮጥ እንዴ ልጅቷ እኮ እዚህ ምንም ማቀው ሰው የለም እያለች ነው ምንም አዲስ አበባ የምታውቂው ዘመድ አለሽ እዚህ ማንንም አላቀም አባቴን ብቻ ነው ማቀው ግን
ቆይ ቆይ ሌላ አንድ ማቀው ሰው አለ ጎሽ ገላገለች ለምታቀው ሰው ወስዳችሁ አስረክቧት ማን ነው የምታቀው ጠበቃለኝ ከጠበቀኝ ጋር ማለት ፈልገ አይ ወሰንትዬ ቀለጥ ብትስማማ ይሻል ነበር እማ እናቴ አለንታዬ ጥንድንሽ አባ መከታዬ ጋሼ ክንፌ እዳክ ክንፌ ሰበር ይከዘ አበቃላት አሙኝት ፍራንካ ወድሬ ለማለት ይት አራደለም አራደለም አባ አረ ዛሬ ደስ ስላለኝ ነው እዴ ደስ ስላለኝ ነው አባ ጠበቃነት ይከፍላል አረ እባክህ ጥሮቹ ጠበቃዎች እንዳይሰሙ አሁን ፍርድ ቤት በራፍ ላይ ቆሞ ራፖ መጣፍ ጥብቀና መሆኑ ነው አባ ዋናው እኮ መማሩ አይደለም እኮ ዋናው ራፖር እየጻፉ የተገኘው ልምዱ ነው አዎ ይሄው ለዚህ እኮ ነው ስንቱ ጠበቃ አሁን ከፍቶ ቁጭ ባለበት ሰዓት ቤቴ ድረስ አንኳኩቶ ምን ይመስለ ጮማ ሰራ ከተፈያል እሰይ እንኳን ቀናህ ልጅ አሜን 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 እሰይ ሰማኝ ሰማኝ መንቀሮ ጣለልኝ አሶጣልኝ ስማ ዛሬው ነው ቤቱን ለቀት ወጣለህ ያንተን ክፍል ኮተት ማስቀመጥ አረ እንደሱ እኮ አይደለም አባ በቃ እንደሱ አይደለም የግል ድርጅት ነው ወይስ የኒጆ ነው አረ እንደሱ አይደለም እንደ ስራ እኮ አይደለም እንደ ስራ እኮ እንዲቋሚ ስራ እኮ አይደለም እኮ ያገኘሁት ኬዝ ማለት ደንበኛ ነው ያገኘሁት ዘላለም ዓለም ከእናት ጀርባ ላይ ታዝለስ ትጆፍ ጆፍ መቀበሪያ ያደረሰ አባ አባ አሁን ያስኩት ኬዝ ትንሽ ከበድ ያለ ኬዝ ስለሆነ በዚህ ጉዳይ በፍርድ ቤት ከረታው የጥብቅና ሙያዬ ተመንጥቆ ላይ ነው የሚደርስ የምን ኬዝ ነው የአባትና ልጅ ኬዝ ነው የአባትና የልጅ ስም አልጠቅስም ግን ልንገራችሁ አቤት አቤት የሰው ጭካኔ አንዱ ከ14 አመት በኋላ አባቴ ነህ ብለ የመጣችሁን ልጁን ክዶ ቁጭ ወይ የገዛ ልጁ የገዛ ልጁ ውሸት ውሸት ነው ማንንም ከ14 አመት በኋላ አባቴ ብለ አይመጣም ሰው ሌባ ነው ለምኑ ለውርሶ ለምናምኑ ማይፈነቅለው ድንጋይ የለም እቺ ልጅ ሰርኗን ብሎ አውጥቶ መጣል ሊሆንም ላይሆንም ይችላል ሌላ የሚጠረጠር ነገርም ቢኖር ይችላል ምንድነው ምንድነው ሶዮ ሚስት አለው ሚስቱን እንዳታውቅ መሰለኝ ቱ አፈሪ ብላ በሚስቱ ላይ ነው የወለደው ከሚስቱ በፊት ይሁን ከሚስቱ በኋላ እሱ ይጣራ ይሆናል ምናክ እ ከሚስቱ በፊት ይሁን ከሚስቱ በኋላ እሱ ይጣራል ውሸት ነው ቂላኝ ተውሊያ ሞኝት ነው እና ማንንም ሴት አብራ ከተኛች በኋላ ልጄ ስላለች እነት ሊሆን ውሸት እቺ ልጅ ሰርኗን ብሎ ወዲያ መጣል አበስኩ ገበርኩ አበስኩ ገበርኩ አቤት ውርደት እንደው ይብላኝላቸው እንደው ለቤተሰቦቿ እንዴ አሁን እነኚህ ሰዎች እንዴት ብለው ነው የሰው አይን የሚያዩት አበስኩ ገበርኩ ጦጦ እኔ ዳኛ በሆን እቺ ልጅ ሰርኗን ብዬ 15 አመት ነበር ማከናነብ አባ አባ ፍርዱ ለኛ ተውት እናንተ ሰርኑ ላይ በርኩ እዴ ደምኝ ይደውል እድኝ አረጅ ብሎ ተማክሬ ነው መሰለኝ ጤና ይስጥልኝ ወይዘሪቴ ነኝ እህ ይቻላል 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 አረ እባክሽ በስንቱ እምቢ አለ ስትይ ምን አይነት ጨካኝ አባት ነው የገጠመሽ አንቺ
በእውነቱ ድለኛ አይደለሽም። ባ ችግር የለም ችግር የለም። ያባትሽን ባህሪ ጠንቅቄ ሰለማቀው በቀላሉ ነው ምረተው። አታስቢ ምንም አታስቢ። ለጊዜው እኔ ጋር ተኛለሽ። መጣው አሁን መጥቼ ወስድሻለሁ። መጣው መጣው ጠንተ የማበስንቱ ነው። የማበስንቱ እንዴት? አሁን ስታወራ ያ አባትየው በስንቱ ነው እንዴ? ማ እኔ ተማተባል ግንባርን ሳልል እውነቱን ተናገር ተናገር። ጨመር በስይ ድራፍት ጨመር። አገር ሰላም አይደለም እንዴ? አይ ሰላም ነው እያለቀ ስለሆነ ላንተው እንዳያንስ እንጂ አገር ሰላም። አይ ሰላም ነው ሰላም ነው ሰላም ነው። ዝኔ ዝኔ አንድ ይሁን ማማክረህ ነገር ነበረኝ። መቼም አንተ መላጣጣ አይ እኔ አልመለኛ ረቂ ትይውልሽ ምን ገጠመ? አረ እኔ ና አይደለም የገጠመው ምን ይገጥመኛል? ጓደኛዬ ነው ችግሩ ያጋጠመው። ምን ሆነ መሰለ የዛሬ 15 አመት ባንድ ክፉ በሆነ ቀን ከሆነች ካንዲቷ ጋር አልጋ ላይ ወደቀ። አሃ አሁን ካልጋ ላይ ሲወድቅ ቅጥቅጡ እስከዛሬ ድረስ አላስተኛ ብሎ ረፍት ነሷል። ምን በኔ ጣለ አታስብ። መረቅ አንድ ጥሩ በእንገዛና ከዛ መረቁን ዝም ብለን እናጠጣለን። አንዶ ያልክ ተጣ ምንም አትጠራጠር ቆሞ ነው የሚሄዱ። በእኔ አታስብ በቃ አታስብ። ምንድነው ለምን አሰማኝም? አልጋ ላይ ወደቀና ካልጋ ላይ ወደቀ አንድ ነው እንዴ? አዎ ያሙኔ እቺ በክፉ ቀን ካልጋ ላይ ከወደቃት ሴት ማለት አንሶላ ከተጋፈፋት ማለት እሱ ምንም የሚያስታውሰው ነገር የለም። እቺ አንሶላ ከተጋፈፋት ልጅ ሆዬ ከአንድ ሳምንት በፊት መጣ ከኔ ልጅ አለ ብላ አታርፍም? አሃ ገባኝ። አሁን የምግቦች ለልጅቷ ተቆራጭ አርግያለች ሆነና አንተ እንዴ በደንብ አዳምጠኝ እንጂ እንዴ እኔ ቆይ ጓደኛዬ ነገር አስጨንቆኝ ነው። አንተ አፋፌን ይያልክ ማይሆን ነገር የምትናገር ከሆነ ምን ሆነ አማከርከኝ? አሁን ገባ። ሳል ነገር እንዴት ነው የሚገባ? ይሄ ጓደኛ ማን ነው? ለምን አታስጨርሰኝ? እሻ ልጅ አለው አልከኛል። እሺ አሁን ቀጥ። አዎ እና ዛሬ ምን ይሆንልሃል? ልጅቷ ሆዬ አባዬ ብላ ቤቱ ድረስ ከተፋትልም። ይሄው እኔ ምንድን ነው ያልኩት? ልክ ሲነግረኝ እንዴ ነው ያልኩት? አሁን ምንድን ነው ችግሩ? ይሄ ሰው ይሚስት አለ ከሚስቱ ደግሞ ልጅ አለ። ሚስት ይሄን እናታቀ ግን እኮ ከጋብቻ በፊት የሆነ እኮ ነው። ልብ በል በፊት የሆነ ነው። እና አሁን ለሚስቱ ይንገራት መንገር አለበት። አሁን ገባኝ። ስለዚህ ደሞ እኮ ክፋቱ ሚስቱ ጉንዳን የሆኑ ቤተሰቦች አሏት። እነሱ ሰሙ ማለት በቃ ያፋቱታል። ትዳሩን ነው የሚያፈርሱት። ከጋ ብቻ በፊት የሆነ ነገር እኮ ነው። እና አሁን ሚስቱ ብሰማ ባሰማ አሁን ምን ይጠቅማታል? ዝኔ ዋናው እኮ ትዳሩ ላይ አለመማገጡ ነው አይደለም? ዝኔ ምን ይጠቅማታል አሁን ብታውቅ ባታውቅ? ዝኔ ዝናብዬ ምንድን ነው እንግዲህ ሚስቱ ቤተሰቦች አሏት አልከኝ? አዎ አው እንደውም ይሄ ጓደኛዬ ምን ይላል መሰለ አንዳንዴ እንዶን ይሄን ቤተሰብ አንድ ቀን በለዚህ እጂ ጫፍጭፈ በጨረሳቸው ይለኛል። ኧረ ተው አንተ ሰው ኧረ ተው እንደዚህ አይታሰብም። በዚህ ሰዓት እንዶ ሰይጣን እንኳን ይሄንን ያስባል? እንዴት ይሄን ታስባለህ? እንዶ እስሩን ሳስበዋል ሁለት ሰው እንኳን እኮ ገለ እድሜ ልክ ነው ቤተሰብ ጨፍጭፈ ማን ይለቃል ስለው እነተን ነው እነተን ነው ይልና ደግሞ መለስ ይላል።
እና ምን ተሻለ ተላለተ አሁን መንገሩ ምን ጥቅም አለው ደሞ ከጋብቻ በፊት ቆይ ይሆነ ነገር ለሚስቱ ባይነግራትስ ግራ ገባውኩ እንግዲህ ሚሻለው ይታየኝ ከጋብቻ በፊት ከሆነ ደብጣም ከጋብቻ በፊት በትዳር ላይ ያልመጣልሽ ከሆነ አረ በፍጹም እንዴ በፊት በፊት ለምን መደበቅ አስፈልግ? ምን አባቱ አቀለታል? የትም ይማግጡና ሰው ያስጨንቃሉ። የሚታመን እኮ ሰው ጠፋ ዝም ቢደበቅ የሚደበቅ ነገር ስላልሆነ ሚስቱ ከሌላ ሰው ቢሆን መስማቷ ስለማይቀር አይው በሚን ተከተከው ዘይት ላይ ቶሎ ውሃ መጨመር አለበት። ስለዚህ ይንገራት ለምን ደብቃታል? እንደው ሲነግራት ብትፈታውስ? አትፈታው ደይ የሴት ልጅ ልብን ይጠንቅቅ ያቋዋለው ሽንኩርት ነው። ይውል ብቻ ያማራትን የምትወደውን ነገር መርጦ ፈልጎ ገዝቶ ይስጣት። ከዛስ በኋላ ስጦታ ከሰጣት በኋላ መርዶ የሆነውን ነገር ቢነግራት የምስራች አርጋ ነው የምትቀበለው። አዎ ሴት ይሄን ነው ፈልገው ግዴለ ብቻ ጥርት አድርጎ የምትወደውን ነገር መርጦ ይግዛና ይስጣት። ከዛ ይንገራት በቃ እንዳልከኝ ሳልጨምር ሳልቀንስ ነግሯለሁ። ደስ ነው የሚሻል። አመሰግናለሁ። ኧረ ምንም አይደል ምንም አይደል። እኔ ምን ልበስንቱዬ? እርግጠኛ ነው ይሄ ጓደኛ ድራፍት አይደግምም። አይ ማለት ሳልጥበት ለኔ ቆንጆ ውዷ ባለቤቴ ዛሬ ጠዋት አማረኛል። ሹንቃ የትና የት ገብቼ እንዳመጣሁልሽ ብታውቂ። መጣበሻ ነው ዘመጣ? አረ ለይሩቴ ነው ለይሩቴ ነው ለየለ ጠብሰበት። ከዚህ የበለጠ ምኗን ይጥበስ? ይኸው ፊቷ ማዲያ ታውጥቷል። ምን ፊቴ ላይ ማዲያ ተወጣ እንዴ? ካሁን በኋላ መውጣቱ ይቀራል እንዴ? ዲቃላ በላይሽ ላይ መጥቶብሽ ያኔ ነው ጉድ ነው። ፊቴ ላይ ጠብታ ትጣብኝና ያኔ ነው እናንተ ይለየኝ የመጨረሻችን። ሁሉንም ነገር ማስረዳት ይችላል ማስረዳት ይችላል። ምን ነው በስንቱ በኖርንበት በተከበርንበት አገር ታዋርደን። አሁን ባንቺ ረጌ ኖራ ቢሆን ይሄንን ብትሰማ ምን ትለኛለች? ምንስ ይውጠኝ ነበር? የት ልግባኒ? እስቲ ንገረኝ ንገረኛ ንገረኝ በል። አለም ኖራቸው ጥሩ ነው ግን እውነቱን ላስረዳ እውነቱን ላስረዳ የሌባ አይነት ድርቅ መልሶሉ ቢያድርቃሉ። አሁንማ እጅ ከፍንጅ ተይዛል። እኔም ጭንቀን ነበር የምጠበቀው። አንቺ ውሳኔሽን ቶሎ ንገሪኝ ቶሎ አሁን ነው። አይ በስንቱ እንደው ጅላጅል ትመስለኝ ነበር። ለካ እንዲህ መሰሪ ነህ። አሁንም ጅላጅል ነኝ ግን በፍጹም መሰሪ አይደለሁ። እውነቱን ላስረዳችሁ። በጣም ነው የሚገርመው። ሁለቱም ሄኖክ ክፍል ገብታ እየተጫወቱ ነው። በጣም ነው የተገባቡት። ግን ይኸው አደራችሁ አደራችሁ በስዬ ሲመጣ እኔ እንደነገርኳችሁ ማወቅ የለም ሚስጥር ነው ብሎ ነው እንግዲህ እኔ እንደነገርኳችሁ ካወቀ መቼም ሰው አያደርገኝም። እኔ ደግሞ ከአንድ ወንድሜ ጋር መጣላት አልፈልግም። እናንተ እንደፈለጋችሁ እንደፍጥርጥላችሁ ካዲ ባንዳ ይሄ እኮ ነው ያወረደኝ። ተመልከት ተቀደደ የት ልትንከስ ይሰራል። በቃ አበቃ አለቀ ደቀቀ። አንቺ ፍጭው ቀን ንገሪው። ዋናው ይሄ ሌባ እጅ ከፈንጅ መያዙ ነው። ሰምተሽኛል? በቃ የመጨረሻ ውሳኔሽን አሳውቂ። አረ ማዘር እውነቱ ሳይጣራ ውሳኔ ትርፉ ጸጸት ነው። ከውርደት ጸጸት ይሻላል። ጸጸትንም መናቅ ጥሩ አይደለም። በቃ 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 የኳሴ ሰዓት ደርሶብኛል። ሌላ ዲቃላ ይዞብሽ እስክምጣ ነው የምጠብቀው። ተሽኒት ተለሽ። አቤት አቤት። አንቺ ባንቺ ረጊ እንደው ያንቺ አጥንት ምን ያደርገኝ ይሆን? አቤት አቤት አቤት። ምን ቀረ?
إيروتي لاس رداش بنقرأ تلاي هندس تيجا زاوت ونا تقول لما نقرأ بس توت عمل عبر كتشيلش زر زرو لنا بيش نبري تفتر ونقر سلازل وحشيش على نبرة إيه ويا الموت هندس مسكر نا لجالني يالكينو عربة فسوم كان على مبو يني تونا تون ساير رقاقات يني نقلو بكبة موني نتاي بس بشا قلنا انتون كتفتر اكو كما قابلت اتشنا فيتا يروتي اني كاقبوش بوهلا بانجنا يروتي انتي اندي هفتسي اندي هفتسي يروتي اشي ما نش لجتو سمو عبط اشي بالا تيو سمو هلاي بزوم تكورات هاتا درقي اني نانشي كما قابات اشي بفيتو انشين كما قابات اشي بفيتو ميلو يستمر بات يزار اسرا مستامت قدا ما كوم كفلا هاقر لسرا هجي تاتو چيهود من يقول انتكن كوم انتكن كذا هون تسوس كم امس كم يزاري የኛ ሰው ከትዳር ውጪ መጣል ስለሚያሳፍር ያ ልጅ የመጣበትን ቤት ሰብ ያገልል ያሸማቀቃል ልጅ የተወለደበት ቤት ሰብም ነገሩ ስለሚያሸማቀቀው ልጅን ለመደበቅ ብዙ ጥረት ያደርጋል ግን ደግሞ ልጅ ሰው ነው ሰው ደግሞ በፈጣሪ አላማ ብቻ ነው ወደ ምድር የሚመጣው የሰው የተዛባ አመለካከት በፈጣሪ የዘላለም አላማ ላይ ቦታ ሊኖር አይገባም ያም የሚታፈርበት ልጅ ሲያድግ ሁሉም ሲያፍሩ የነበሩ ቤተሰቦች መኩራት ይጀምራሉ። የማግለልና የማሸማቀቅ ጫናውም ይቀንሳል። ምናልባት እኮ ፈጣሪ ሄኔ ብቻኛ መሆኑን አውቆና እኛም ለመውለድ ዝግጁ አለመሆናችንን አይቶ ያመጣስ ልጅ ልትወልድ ትችላለች። በስዬ እንዳለው ከትዳር በፊት የተፈጠረ ከሆነ ማን ያውቃል? ምናልባት ከቤተሰብ አካል አንዳገኘን ማለት ነው። ዋናው ነገር ለኔ በትዳር ላይ አለመወለዷ ነው። ለዚህ ደግሞ እድሜው መስክር ነው። يهني بصلوت سرتو ليهون يجلا ما نك سلام لانچونيتي تنينيا انا ابدي مسلش يونال صلوا سلام ازوتر لو ابدي مسلكش እሻን የት ነው ተኛ? ይገርምሻል እኔም እንዳንቺ ሳልጸልይ ነበር መታኝ ግን ስጸልይ በተውሎ ሰማል ለምሳሌ አንቺ ነው መሰለት እንዴት እንዳገኘው ታቀልሽ በጸሎት ነው እንዴ ወሬ ነው በሩ ልዘጋው ታው ችግር የለም እኔ ዘጋዋለሁ በሩ ተዘጋ? አረ ተዘጋ? አሁንስ? አረ አልተዘጋ? ቆይ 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 ትንሽ ታግሽ። አሁንስ ተዘጋ? አልተዘጋም። ዛሬ ምን